በኢትዮጵያ ከጥንት ጀምሮ አርሶ አደሮች የሚጠቀሙበት የግብርና መሳሪያ ሞፈርና ቀንበር እንደሆነ የሚታወቅ ነው። የሀገራችንን የግብርና ስራ ማዘመንና የአርሶ አደሩን አላስፈላጊ ልፋትና እንግልት መቀነስን ታሳቢ በማድረግ ከሚዛን ቴፒ ዩኒቨርሲቲ በሜካኒካል ኢንጂነሪንግ የተመረቀው ወጣት ትዕዛዙ ደረሰ የሀገሬውን ገበሬ ችግር ይፈታል ተብሎ የሚጠበቅ ባለ ሁለት እግር ጎማ ትራክተር የፈጠራ ስራ ሰርቷል። የአርሶ አደር ማህበረሰቡ ውስጥ ነው እና ብዙ ጊዜ ሲመረው ያለው በጣም እንደውም ገበሬው በጣም የሚሳሳለት ነገር ቢኖር ለከብቶቹ የሚያቀርበው መኖ ነው። አሁን በተለይ በከረም ለገለባ የሚያወጣው ውጪ በጣም ብዙ ነው እና ይሄ ያሳስባቸዋል እና አንዳንዴ ሰው ምናምን ሰማቸዋለሁ እና እንደዚህ አይነት ቴክኖሎጂ ቢኖሩ ምናምን ብዬ ነግራቸዋለሁ። ቢኖር ማጠው ነበር ያው የሀገሪቷ ነገር ነው ድማም ይሉኛል እና እዚህ ተነስቼ ነው ይህንን የሰራሁት። አርሶ አደሩ በሬዎቹን ከገዛና ካረሰ በኋላ ለቀጣይ አመት እርሻ እንዲቆዩለት አመቱ ሙሉ መኖ መቀለብ ይኖርበታል። በገበያ ላይ ያሉ ትራክተሮችም ግዙፍና ዝቅተኛ ገቢ ላይ ያለን አርሶ አደር ያማከሉ ባለመሆናቸው ይህ የፈጠራ ስራ ግን ጊዜና ገንዘብ ቆጣቢ እንደሆነ ወጣቱ ገልጿል። ያ አዲስ ቴክኖሎጂ መሆኑ በራሱ አንድ ትልቅ ነገር ነው። ሁለተኛ ደግሞ አላስፈላጊ ጉልበቶችን ይጠቀማል። እኛ አካባቢ በበሬ ነው የሚታረሰው። በበሬ ሲታረስ ደግሞ በሬ ራሱ በጣም ውድ ነው ለእርሻ። ምክንያቱም ሁለት በሬዎች ያስፈልጋሉ። በአሁን ባለው ወቅት ደግሞ ሁለቱ ሲሆን 100 ምናምን ሺህ ብር ማለት ነው። በዋጋም ደረጃ በጣም ውድ ነው። አሁንም ትራክተር አዲስ ቴክኖሎጂ አይደለም፣ ግን ውድና ግዙፍ ናቸውም። በማይመቹ ቦታዎች ላይ ገብቶ ማረስ በጣም ይከብዳል። ይሄ ግን ቀላል ነው። መሰል የማህበረሰብ ችግር ፈቺ የሆኑ ስራዎችን ለመስራት የተለያዩ ተግዳሮቶች እንዳሉም የፈጠራ ባለሙያው ጨምሮ አስታውቋል። በመጀመሪያ ደረጃ ዲዛይን የተደረገ እቃ ማግኘት በጣም ይከብዳል። ባለው በምታገኙ እቃ ያን ነገር መስራት ነው እንጂ ይሄን ነገር ዲዛይን አድርጌያለሁ እና ይህን ማቴሪያል አገኛለሁ ማለት ትንሽ ከበድ ይላል። ያ ትልቅ ተግዳሮት ነው እና እኛውም በእኔ የሰራው በማገኘ እቃ የሰራው በዛ ላይ ደግሞ ማቴሪያሎች ውድ ናቸው ካሉ ነባራዊ ሆነ። ሁለተኛ ደግሞ ይሄን ተረድቶ ለዚህ ድጋፍ የሚያደርገው ሀሳቡን ራሱ የሚረዳ ማህበረሰብ ትንሽ ከበድ። ይህንን ፈጠራ ወደ ምርት ለማስገባት የተለያዩ አካላትን ድጋፍ እንደሚሻ የገለጸልን ወጣት ትዕዛዙ የፈጠራ ስራው ጥቅም ላይ ቢውል ዋጋውም ሆነ የነዳጅ ፍጆታው በጣም ዝቅተኛና አርሶ አደሩን ታሳቢ ያደረገ እንዲሁም ከቦታ ቦታ በቀላሉ እንዲንቀሳቀስ ተደርጎ የተሰራ መሆኑን ነግሮናል።